ዜና እርቅ ይውረድ የሰው ደም መፍሰስ ይብቃ ሰላም ይታወጅ ስትል ቤተክርስቲያኗ የሰላም ጥሪ አቀረበች በአማራ ክልል ባለው ግጭት ምክንያት በክልሉ የተለያዩ አካባቢዎች የኑሮ ውድነት መባባሱ ነዋሪዎች ተናገሩ ያለመከሰስ መብታቸው መነሳቱ ሳይገለጽ የታሰሩት አቶ ክርስቲያን ታደልና ዶክተር ካሳ ተሻገር ከጠበቆቻቸው ጋር እንዳይገናኙ መከልከላቸውን ጠበቆች ተናገሩ ህወሀትና የትግራይ ጊዜያዊ አስተዳደር በትግራይ ያለው ማህበራዊ ቀውስ እንዲባባስ አስተዋጽኦ አድርገዋል ተብሎ ተከሰሱ ሰላም ጤና ይስጥልን እንደምናምሽታችኋል የተከበራችሁ ተመልካቾቻችን ከ አባይ ቴሌቪዥን የሚተላለፍላችሁ የእለት አርብ ናሀሴ 12 2015 አባይ ዜና ዋና ዋና ጉዳዮችን በ ማስቀደም ተጀምሯል በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ ናንተ እናደርሳለን የአባይ ቢዝነስ መረጃችንም ሰአቱን ጠብቆ ይቀርባል ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይት አደርጋለሁ አብራችሁን ቆዩ እርቂ የሰላም ደም መፍሰስ ይብቃ ሰላም ይታዎች ስትል ቤተ የሰላም ጥሪ አቀረበች የሀገር ሽማግሌዎች እንዲያስታርቁ አለም አቀፍ ማህበረሰብ ለሚታዩ ችግሮች ትኩረት እንዲሰጥና ሰላም እንዲሰፍን ጥረት እንዲያደርጉ ብፁ ቅዱስ አቡነማትያስ ጥሬ አቀርበዋል የሰሜኑ ጦርነት ለመቋጨት ስምምነት ቢደረስም በአማራ ክልል የሚታየው የእርስ በርስ ጦርነት አስደንጋጭ ና አሳዛኝ ክስተት ሆኗል ብለዋል ብፁ ቅዱስ አቡነማትያስ በመግለጫቸው ካለፈው ይልቅ ለወደፊቱ ሊመጣ የሚችለው ሲታሰብ እጅግ ያስፈራልና ያለው ችግር ወደሚቀጥለው ዘመን እንዳይሻገር እርቅ እንዲወርድና የሰው ደም መፍሰስ ይብቃ ሲሉ ፓትርያርኩ ጥሪ አቅርበዋል እንዳልካቸው ወዳጄ ተጨማሪውን እንደሚከተል ያቅርበዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቀ ጳጳስ ብጹዕ ቅዱስ አቡነ ማትያስ ቀዳማዊ ፓትራሪክ ሊቃነ ጳጳስ ኢትዮጵያ ሊቀ ጳጳስ አክሱሞ ወጨጌ ዘመንበረ ተክለ ሃይማኖት በወቅታዊ አገራዊ ጉዳይን በሚመለከት የሰላም ጥሪ አቅርበዋል በዘመናችን የሰላምና የነጻነትን ጥልቅ ትርጉም ባለመረዳታችን ለውጦች በነውጥ ተተክተው ከእኛ የሚጠበቀውን ሳን ተገብር በምኞት ከመዛል በቀር የሚጨበጥ ነገር እየራቀን አገራችን ኢትዮጵያ ቋሚ ነገርን እያጣች ህዝቦቿ በሰላም መኖር ሲችሉ አንዳ ለአንዳቸው ለአንዳቸው ወጥመድ የሚያስቀምጡ ጠላት ሲያረፍድ እርስ በርስ የሚተላለቁ ሆነዋል ብለዋል ፓትሪያርኩ በዛሬው መግለጫቸው በዚህ ምክንያትም ቀደም ሲል በትግራይ ክልል ለአመታትን ያስቆጠረውን አስከፊ ጦርነት ለመቋጨት በተበሰረው የሰላም ስምምነት የታየውን የተስፋ ጭላንጭል ህዝቡ በሚገባ ሳያጣጥመው በአሁን ወቅት በአማራ ክልል እያገረሸ ያለው የእርስ በርስ ጦርነት አስደንጋጭና አሳዛኝ ክስተት ሆኖ ተመልክተነዋል ብለዋል ብዙ ወቅዱስ አቡነ ማቲያስ በመግለጫቸው የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት በመርከቡ ላይ ማዕበል ቢነሳ ይህ የካፕቴኑ ጉዳይ ይህ የመንገደኛው ነው አይባልም በታሪክ አጋጣሚ ኢትዮጵያ በምትባል መርከብ ላይ ስለተሳፈርን ራሳችን ገዳይ ራሳችን ሟቹነን አብረን መዋጋት እንጂ አብረን መኖር ያቃተን ህዝብ በመሆን አገራችንን የዓለም መሳለቂያ ያደረግንበት ይህ ማዕበል የሁላችንም እዳ ነውና መፍትሄውን በጽኑ መፈለግ ይገባናል ሲሉ ብጽ ቅዱስ አቡነ ማትያስ በመግለጫቸው አሳስበዋል ባለፉት አመታት ያደቀቀን የመከራ ቅብብሎች የገፈቱ ቀ ቀማሽ የሆነውን ቀርቶ ለሚሰማው የሚያስታቅቅ ነው በአንድ በኩል ጦርነት በሌላ በኩል ረሃብ እየተፈራረቀብን የሰውነት ክብር ወድቆ ሰው ቁልቁል ሲሰቀል በህይወት ሳለ በእሳ ሲቃጠል በነፍሰ ጡር እናቶች ላይ በቃላት ለመግለጽ የሚከብድ ግፍ ሲፈጸም በዚህና በመሳሰለው ማዕበል ውስጥ የሚኖርና ልጆቹን ለማትረፍ ያልቻል አባት መሆን ልብን ይሰብራልና በነቢዩ የሀዘን ቅኔ በጎ ነገርን እስክንረሳ ነፍሳችን ከሰላም ርቃለች በማለት የሀዘናችንን ጽናት እንገልጻለን ብለዋል ብዙ ወቅዱስ አቡነ ማቲያስ ዛሬ ባስተላለፈው ወቅት ወቅታዊ ሀገራዊ ጉዳይን በሚመለከት መልእክታቸው የተወደዳችሁ ወገኖቻችን ከአካላዊ ጦርነት እስከ ቃላት ውርወራ ብዙ ጥላሸት የመቀባባት ሰለባ ሆነው የወደቁ በሚሊዮን የሚቆጠሩ ልጆቻችን ትምህርት ሆነውን ልባችንን ዘንበል ባለማለቱ ለወደፊት ሊመጣ የሚችለው ሲታሰብ እጅግ ያስፈራናልና በአራቱ ማዕዘን ነፍጥ አንስታችሁ ያላችሁ በሙሉ ያነገባችሁትን ገዳይ መሳሪያ ወርዳችሁ ለሰላምና ለእርቅ ቅድሚያ በመስጠት ለአንዲት አገራችሁ ህልውና ተገዢዎች እንድትሆኑ መንግስትም ልበ ሰፊ ሆነው ሁሉንም ለውይይት እንዲሰበስብ በጽኑ እንለምናለን ብለዋል ብፁ ወቅዱስ አቡነ ማትያስ በመልእክታቸው በኢትዮጵያ ምድር ላይ ያላችሁ ሽማግሌዎች ሽምግልናችሁ ለዚህ ቀን ካልሆነ ለመቼ የማይሆንምና በአገሮ ሽማግሌ የለም መባሉ በሰማይም በምድርም ያስወቅሳልና ልጆቻችሁን እንድትመክሩና እንድታስታርቁ ከዛሬ ጀምሮ ለሰላም ጠበቆቹ ናችሁ እንድትቆሙ አበክረን እንጠይቃለን በውጭ ሀገር የምትኖሩም እናንተ በሰላም አገር እየኖራችሁ ዘመዶቻችሁ በእሳ ሲጠበሱ ዝም ብሎ ማየት ስለማይገባ እስካሁን ስታደርጉት እንደቆያችሁት ሁሉ አሁንም ለሰላሙ ብርቱ ጥረት እንድታደርጉ በጥብቅ እናሳስባለን ሲሉ ብጹዕ ቅዱስ አቡነ ማትያስ መልእክታቸውን አስተላልፈዋል አለም አቀፉ ማህበረሰብ ለጉዳዩ ትኩረት ሰጥተው እንደ ከዚህ ቀደሙ ሁሉ ግጭት ባለባቸው አካባቢዎች ሰላም እንዲሰፍን የበኩላቸውን ጥረትና ገዛ እንዲያደርጉ ቤተ ክርስቲያንን የምንመራ ውሉዶ ክህነት መፍትሄ መሆን ሲገባን የችግሩ አካል ሆነዋል እየተባልን ነውና ውስጣችንን አጥርተን ለወገኖቻችን በአስታ ተፈራቂነት ለመድረስ ጊዜው አሁን ስለሆነ ዛሬ እንነሳ ሲሉ ብፁዕ ቅዱስ አቡነ ማቲያስ ጥሪያቸውን አቅርበዋል የተወደዳችሁ የመንፈስ ቅዱስ ልጆቻችን ዘመነ ፓትርያርክነታችን ጆሮን ጭው የሚያደርግ ለማየት የሚያሳቅቅ መከራ የበዛበት በመሆኑ ልባችን ቢሰበርም ከመከራችን ባሻገር የእናንተ የልጆቻችን መከራ የከፋ ሆኖ ስለሚሰማን የመከራው ዳርቻ ይናፍቀናልና 2015 ዓ ም ሊጠናቀቅ በቀሩት ጥቂት ቀናት ያለፈው ዘመን ይበቃል አሁን ያለው ችግር ወደሚቀጥለው ዘመን እንዳይ ይሻገር ገተነው ቀጣዩን አዲስ አመት በሰላም ለመቀበል እንችል ዘንድ ከጉልበት ሳይሆን ከልብ ሸብረክ በማለት እርቂ ውረድ የሰው ደም መፍሰስ ይብቃ ሰላም ይታወጅ ምድሪቱንና ሳረፋ ሲሉ ብዙ ወቅዱስ አቡነ ማቲያስ መልእክታቸውን አስተላልፈዋል በአማራ ክልል ባለው ግጭት ምክንያት በክልሉ የተለያዩ አካባቢዎች የኑሮ ውድነት መባባሱን ነዋሪዎች ተናገሩ በአማራ ክልል ፓሳለፍ ሳምንት ሲካሄዱ የነበሩ ግጭቶች አሁን ላይ በአንጻራዊነት ረገብ ቢሉም አሁንም በአንዳንድ የክልሉ አካባቢዎች ግጭቶች መኖራቸውን ግን ነዋሪዎች ለአባይ ቴሌቪዥን ተናግረዋል ነዋሪዎቹ አክለውም በክልሉ በተቀሰቀሰው ግጭት ምክንያት ከሀምሌወር መጨረሻ ጀምሮ በክልሉ የትራንስፖርት አገልግሎት ሙሉ በሙሉ በሚባል ሁኔታ በመቋረጡ በኢንዱስትሪና በግብርና ምርቶች ላይ ከፍተኛ የዋጋ ጭማሪ ማስተዋሉን ተናግረዋል ሀሰን አራጋው ተጨማሪ ያለው በአማራ ክልል ባሳለፍናቸው ቀኖች ሲካሄዱ የነበሩ ግጭቶች አሁንም ላይ በአንጻራዊነት ረገብ ቢሉም በአንዳንድ ቦታዎች ግን ግጭቶች መቀጠላቸውን ከየአካባቢዎቹ የሚወጡ መረጃዎች ይጠቁማሉ በክልሉ ምዕራብ ጎጃም ዞን ደንበጫና ማኖኤል ከተሞች ና በየአካባቢያቸው ዙሪያ ባሉ አዋሳኝ አካባቢዎች ትላንት ውጊያ ሲደረግ መዋሉ ነዋሪዎች ተናግረዋል በኢትዮጵያ መከላከያ ሰራዊትና በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች መካከል በሚካሄዱ ውጊያም አሁን ላይ ውጥረቱ እየበረታና አንዳንዴም እየቀዘቀዘ ለረጅም ሰዓታት ውጊያ ሲደረ ደረግ እንደነበር የአካባቢው ነዋሪዎች አስረድተዋል እንዲሁም በሞጣ አዴት በረንታ ና በሌሎችም አካባቢዎች ውጊያዎች ቀጥለው መካሄዳቸውን የአባይ ቴሌቪዥን ምንጮች አስረዳሉ በምስራቅና ምዕራብ ጎጃም ዞን የተለያዩ ወረዳዎች ያሉ ነዋሪዎችም ሰላም ካለባቸው አካባቢዎች ወደ ግጭት ቀጠናዎች የመከላከያ ሰራዊት አባላት በብዛት ሲጓዙ እንደሚመለከቱ ለአባይ ቴሌቪዥን ገልጸዋል እስካለፈው ሳምንት ማብቂያ ድረስ ግጭት ሲካሄድባቸው የነበሩት የአማራ ክልል ትላልቅ ከተሞች ሰሞኑን አንጻራዊ ሰላም ሰፍኖባቸዋል ከባህር ባህር ዳር ጎንደር ና ደብረ የመሳሰሉ ተላላቅ ከተሞች የደረሱን መረጃዎች እንደሚያሳዩት አካባቢዎቹ መደበኛ እንቅስቃሴ ውስጥ ይገኛሉ በመንግስት የጸጥታ ኃይሎች ቁጥጥር ስር በሚገኙት ከተሞች የህዝብ እንቅስቃሴዎች መደብሮች የአገልግሎት መስጫ ተቋማት የትራንስፖርት አገልግሎትም ወደነበረበት እየተመለሰ ይገኛል ይሁን እንጂ ነዋሪዎች እንደሚሉት በግጭቱ ምክንያት የሰዎችና የሸቀጦች ዝውውርና አቅርቦት ተቋርጦ የነበረ ሲሆን በአብዛኛው አካባቢም በተለይም በምግብ ሸቀጦች ላይ የተጋነነ የዋጋ ጭማሪ ታይቷል የሸቀጦች ዋጋ አንጻራርም በተለይም በዝቅተኛና መካከለኛ ገቢ ላሉ ነዋሪዎች ላይ ከፍተኛ ጫና መፍጠሩን ነዋሪዎች ለአባይ ቴሌቪዥን ገልጸዋል በአማራ ክልል ግጭቱ ከተቀሰቀሰበት ካለፈው ሀምሌ ማብቂያ ጀምሮ የኢንተርኔት አገልግሎት በመቋረጡ ከየአካባቢዎቹ መረጃ ማግኘትና የተገኘውንም መረጃ ማረጋገጥ እጅግ አዳጋች ሆኗል ኢንተርኔት በመቋረጡ በመረጃ ላይ ክፍተት መፍጠሩን የሚናገሩት አባይ ቴሌቪዥን ያነጋገራቸው የክልሉ ነዋሪዎችም በምግብ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ መኖሩ እንዲሁ አስረድተዋል በክሉ የተፈጠረውን ቀውስ ምክንያት በማድረግ መንገድ መዘጋቱን ተከትሎም ከአዲስ አበባ ና የተለያዩ አካባቢዎች የኢንዱስትሪ ምርቶችን ጨምሮ የተለያዩ የሸቀጣሸቀጥ ምርቶችን ማስገባት ባለመቻሉ ከፍተኛ ዋጋ ጭማሪ መስተዋሉ ነው የተገለጸውም በጎንደር ባህርዳር ደሴ ደብረብርሃ ና ደብረ ማርቆስ ከተሞች ግጭት ከተቀሰቀሰበት ከባለፈው ሀምሌ ኩሌታ በፊት ጤፍ በኩንታል ከ8 እስከ 9 ሺ ብር ሲሸጥ የነበረ ቢሆንም በአሁኑ ወቅት ከ10 እስከ 11 ሺ ብር ድረስ ሲሸጥ ሸጠ ይገኛል የባህርዳር ከተማ ነዋሪዎችም በአጭር ጊዜ ውስጥ የጤፍ ዋጋ የ200 ብር በላይ ጭማሪ ማሳየቱን ሲገ ሲገልጹም ቀይ ሽንኩርት ሰባ ብር የነበረው 120 ብር እየተሸጠ እንደሚገኝም ተናግረዋል መንገድ በመዘጋቱ ምክንያት የአቅርቦት ችግር በከተማዋ እንዳለ የተናገሩት ነዋሪዎቹም የቲማቲም አቅርቦት ሙሉ በሙሉ የለም ብለዋል እንዲሁም ከ800 እስከ 900 ብር ሲሸጥ የነበረው የ5 ሊትር ዘይት በአሁኑ ወቅት ከ1200 እስከ 1300 ብር ድረስ እየተሸጠ መሆኑን ጨምሮ አስረድተዋል ከተፈጠረው ክልላዊ ቀውስ በፊት በእነዚህ ከተሞች የዳቦ ዱቄት በኩንታል እስከ 750 ብር ድረስ ሲሸጥ የነበረ ቢሆንም በዚህ ወቅት ከ1 እስከ 1200 ለሁለት መቶ ብር እየተሸጠ ይገኛል ያሉት አስተያየት ሰጪዎቹ በጸጥታ ችግር ምክንያት በኑሮ ወድነት ህይወታቸው ፈተና ውስጥ እንደገባ ገልጸዋል በተመሳሳይ ባሳለፍነው ሳምንት ግጭት ያልነበረባት የደሴ ከተማ ውስጥም የሸቀጦች ዋጋ ጭማሪ ያሳየ ሲሆን በተለይም ከሃምሌወር ወር መጨረሻ ጀምሮ በክልሉ የትራንስፖርት አገልግሎት ሙሉ በሙሉ በሚባል ደረጃ በመቋረጡም በኢንዱስትሪና በግብርና ምርቶች ላይ የዋጋ ጭማሪ መታየቱን ነዋሪዎች ለአባይ ቴሌቪዥን ተናግረዋል የተደራሽ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃችን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል ራቢያ ከድርና ሰላሞይት ጌታ ሰው መረጃዎቹን አጠናቅረዋል ተከታተለን እንመለስ የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ ለስራ ጉብኝት አዲስ አበባ ገቡ የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህንያን በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ በዛሬ ለት አዲስ አበባ ገብተዋል ሼክ መሐመድ ቢን ዛይድ አልናህንያን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት እያደገ የመጣው የሁለቱ ሀገራት ግንኙነት በመከባበርና ለጋራ እድገት የጋራራ እይ የተ መሰረተ መሆኑን አመልክተው ዘላቂ ልማትን ለማስቀጠል ትብብራችንን እንቀጥላለን ሲሉ ማክለዋል የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በኢትዮጵያ ቆይታቸውም ከተለያዩ የመንግስት የስራ ኃላፊዎች ጋር ተገናኝተው እንደሚወያዩ ይጠበቃል ሼክ መሐመድ ቢን ዛይድ የአረብ ኤምሬትስ ፕሬዝዳንት ከሆኑ በኋላ በኢትዮጵያ ጉብኝት ሲያደርጉ ይህ የመጀመሪያቸው ነው ከዚህ ቀደም የቡዳቢ አልጋውራሽ በነበሩበት ወቅት በ2018 በኢትዮጵያ ጉብኝት አድርገው እንደነበር ይታወቃል በኦሮሚያ ክልል አንድ የፖሊስ አባል አንዲትን ሴት ሸኒነሽ ብሎ አስገድዶ በመድፈሩ በእስራት ተቀጣ በኦሮሚያ ክልል ምዕራብ ጉጂ ዞን የስሩ ባር ጉዳ ወረዳ ፖሊስ አባል የሆነው ኮንስታብል ገነሜ ኮንሶ በመድፈር ወንጀል ጥፋተኛ ሆኖ በመገኘቱ የሰባት ዓመት እስር ተፈርዶበታል በክስ መዝገቡ ላይ እንደተገለጸው የግል ተበዳዩዋ ከሌላ ሴት ጋር ሆና ከመኖሪያ ቤታቸው ወጥተው መጸዳጃ ቤት ጋር ሲደርሱ በስፍራው የነበረ ተከሳሽ የፖሊስ አባል ያስቆማቸዋል በዚህ ሌሊት ወዴት ነው የምትሄዱት በምሽት መንቀሳቀስ ክልክል ስለ ሆነ የቅጣት 200 ብር አምጡ በማለት የመድፈር ወንጀሉን ከመፈጸሙ በፊት ገንዘብ ለመቀበል ሙከራ አድርጎ እንደነበረ ዳኛ በዳኒ ደንቦቢ ተናግረዋል ሁለቱ ሴቶች ገንዘብ እንደሌላቸው ሲመልሱለት ኦነክ ሸኒናቹ የሚል ክስ ማቅረብ መጀመሩን ዳኛው ተናግረዋል የጦር መሳሪያ ደቅኖ እገላቸዋለሁ ብሎ አስፈራርቶ ወደ ጢሻ ይዟቸው ገባ ባለትዳር የሆነችውን ሌላኛዋን ሴት ደፈረ በማለት የተፈጠረውን ሁኔታ ዳኛው አስረድተዋል ተከሳሽ ኮንስታብል ገነሜ በስሮ ባርጉዳ ወረዳ ፍርድ ቤት ቀርቦ ወንጀሉን አልፈጸምኩም ብሎ ቢከራከርም ረበለት ክስ የመከላከያ ማስረጃ ማቅረብ አለመቻሉን ዳኛው ተናግረዋል ተከሳሹም የሰባት አመት እስር እንደተፈረደበት ዳኛው ለቢቢሲ ተናግረዋል የቡሄ በዓልን ምክንያት በማድረግ ርችት መተኮስ የተከለከለ መሆኑን ፖሊስ አስታወቀ የአዲስ አበባን ሰላም በዘላቂነት ለማረጋገጥ ከሌሎች የጸጥታ አካላት ጋር በመቀናጀት ውጤታማ ተግባራትን እያከናወነ እንደሚገኝ አስታወቀው የአዲስ አበባ ፖሊስ ከወቅታዊ ሁኔታ ጋር ተያይዞ የቡሄ በአል አካባበርን በሚመለከት ክልከላዎችን አድርጓል የቡሄ በአልን ምክንያት በማድረግ በየአካባቢው በሚከናወን የችቦ ማብራት ስነ ወቅት ርችት መተኮስ የተከለከለ መሆኑን ገልጿል ፖሊስ ስራ በአግባቡ ለመ ለመስራትና ለመቆጣጠር ሲባል እንዲሁም አጋጣሚውን በመጠቀም ሊፈጸሙ የሚችሉ ህገወጥ ድርጊቶችን ለመከላከል ርችት መተኮስ ክልክል መሆኑን ህብረተሰቡ ተገንዝቦ አስፈላጊውን ትብብር እንዲያደርግ መልእክቱን አስተላልፏል አራት ከፍተኛ ተሿሚዎች እንዲሁም ሁለት መቶ አስራ አምስት ሺህ አመራሮች ና ባለሙያዎች ሀብታቸውን ማስመዝገባቸው ተጠቆመ በሀገር አቀፍ ደረጃ ከአራት ሺ በላይ ከፍተኛ ተሿሚዎች እንዲሁም ሁለት መቶ አስራ አምስት በላይ አመራሮች ና ባለሙያዎች ሀብታቸውን እንዳስመዘገቡ የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል ተቋሙ የሀብት ማሳወቅና ምዝገባ አሰራር ስርአት የተመዝጋቢዎችን የግልጽነትና የተጠያቂነት ደረጃ በማሳደግ ለጸረ ሙስና ትግል የሚያስገኘው ፋይዳ ከፍተኛ መሆኑን አመላክቷል የመንግስት ከፍተኛ ተሿሚዎች አመራሮች አመራሮችና ባለሙያዎች እንዲሁም የምክር ቤት አባላት የሀብት ምዝገባ ሂደት በዲጂታል አሰራር እየተከናወነ መሆኑን ኮሚሽኑ ገልጿል ይህም የሀብት ምዝገባ ሂደቱን ቀልጣፋና ውጤታማ እንዳደረገው የኮሚሽኑ የህዝብ ግንኙነት ባለሙያ አቶ በለጠ ብርሃኑ ተናግረዋል ሀላፊው በ2015 በጀት አመትም ከፌዴራልና ክልሎች 4114 ከፍተኛ የመንግስት አመራሮችና ተሿሚዎች 215735 ባለሙያዎችና አመራሮች ሀብታቸውን እንዳስመዘገቡ ገልጸዋል አክለውም ከተለያዩ ዘርፎች ጥቆማ የቀረበላቸው አመራሮች የሀብት ምንጭ ትክክለኛነትን የማረጋገጥና የጥቅም ግጭትን የመለየት ስራ በአራት ዙር መከናወኑን ጠቅሰዋል በቀጣይ የዲጂታል ሀብት ምዝገባ ስርዓቱን አቅምና ደህንነት በማሳደግ ቀልጣፋ አገልግሎት ለመስጠት ከሚመለከታቸው አካላት ጋር በትብብር እየሰራን ነው ማለታቸውን ጠቅሶ የዘገበው ፋና ብሮድካስቲንግ ነው ያለ መከሰስ መብታቸው መነሳቱ ሳይገለጽ የታሰሩት አቶ ክርስቲያን ና ዶክተር ካሳ ተሻገር ከጠበቆቻቸው ጋር እንዳይገናኙ መከልከላቸውን ጠበቆች ተናገሩ የአማራ ብሔራዊ ንቅናቄ አብን ተወካይና የምክር ቤት አባሉ አቶ ክርስቲያን ታደለና የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገር በፖሊስ ተያዙ ጀምሮ ለማግኘት ፈቃድ አለማግኘታቸውን ጠበቆቻቸው አስታውቋል በአስቸኳይ ጊዜ አዋጅ የታሰሩ ስለሆነ የአስቸኳይ ጊዜ አዋጁ ጠበቃም እንዳያገኙ ስለሚከለክል ማግኘት አትችሉም መባሉን ጠበቆቹ ተናግረዋል የአቶ ክርስቲያን ታደለ ቤተሰብ የሆኑት ወይዘሮ በዛሽ ወርቅ ካሳ በበኩላቸው አቶ ክርስቲያንን በቀን አንድ ጊዜ እንዳዩት እንጂ ቀርበው ማነጋገር መከልከላቸውን ተናግረዋል ተጨማሪያለን የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ መደንገጉን ተከትሎ የታሰሩ የፌዴራል ና የአዲስ አበባ ምክር ቤት አባላትን እንዳያገኙ መከልከላቸውን አንድ ጠበቃቸው ተናግረዋል ከተከሳሽ ጠበቆች መካከል አንዱ የሆኑ ጠበቃ ሰለሞን ገዛሀኝ እንደገለጹት የአማራ ብሔራዊ ንቅናቄ አብን ተወካይ ና የምክር ቤት አባል ና በምክር ቤቱ የመንግስት ወጪ አስተዳደር ና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ እንዲሁም የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር በፖሊስ ከተያዙበት ጊዜ ጀምሮ ለማግኘት ጥረት ብናደርግ ግም እስካሁን ፈቃድ አላገኘንም ብለዋል ፖሊስ ያለመከሰስ መብት ያላቸው ደንበኞቻቸውን በህገ ወጥ መንገድ እንዳሰራቸው በመጥቀስም ባለፈው ሳምንት ማክሰኞን ሀሴ 2ለ 2015 ዓ ም አበቆቻቸው ለፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት አካል ነጻ የማውጣት ክስ መስርተው ጉዳዩን እየተከታተሉ ይገኛሉ ከፌዴራል ፖሊሲ የወንጀር ምርመራ ቢሮ ምክትል ኃላፊ ሙሳ አብዲሳ ጋር መወያየታቸውንና አቶ ክርስቲያንን ማግኘት እንዲችሉ መጠየቃቸውን የሚናገሩ ጠበቃ ሰለሞን በአስቸኳይ ጊዜ አዋጅ የታሰሩ ስለሆ ስለሆነ የአስቸኳይ ጊዜ አዋጅ ጠበቃ እንዳያገኙ በመከልከሉ ማግኘት አትችሉም ነገር ግን ደህንነቱን በተመለከተ አረጋግጥላችኋለሁ የሚል መልስ እንደተሰጣቸው ተናግረዋል ቤተሰቦቹንም ስንጠይቅ በሩቅ እናየዋለን ምን እንደሆነ አላወቅንም ነው የሚሉን እንደ ጠበቃ ግን ሁለቱንም የምክር ቤት አባል በምን ሁኔታ ላይ እንዳሉ አናውቅም አላየናቸውም አላገኘናቸውም ያሉት የተከሳሽ ጠበቃ ሰለሞን ደንበኞቻቸው እስካሁን ቃል ስለመስጠት አለመስጠታቸውም ሆነ በምን ተጠርጥረው እንደተያዙ እንደማያውቁ ተናግረዋል የአቶ ክርስቲያን ታደለ ቤተሰብ ተገንዛቢ የሆኑት ወይዘሮ በዛ ብሹርቅ ካሳ አቶ ክርስቲያንን በቀን አንድ ጊዜ እንዲያዩት እንደተፈቀደላቸውና ምግብ አቀብለው እንደሚመለሱ ገልጸው ነገር ግን ቀርበን መነጋገር ስላልተፈቀደልን ስለሚገኝበት የጤና ሁኔታ ማወቅ አልቻልንም የደረሰበት የጤና እክል ካለም ቀርበን ለመጠየቅ አልተፈቀደልንም ሲሉ ቤተሰቡ ስጋት ላይ እንደሆነ ገልጸዋል አቶ ክርስቲያን ታደለ በተለያዩ ጊዜያት በተካሄደው የህዝብ ተወካዮች ምክር ቤት ስብሰባ ላይ በተለይም በኦሮሚያ ክልል በአማራ ተወላጆች ላይ ደርሷል የሚሉትን የዘር ጨፋና ሌሎች በደሎችን ያነሱ ሲሆን በቅርቡ በምክር ቤቱ ስብሰባ ላይ ጠቅላይ ሚኒስቴሩን ስልጣን እንዲለቁ መጠየቃቸው ይታወሳል የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገርም የአስቸኳይ ጊዜ አዋጁ በተደነገገበት እለት እኩለ ሌሊት ላይ በማህበራዊ የትስር ገጻቸው ፖሊሶች ነን የሚሉ ሰዎች በሌሊት መጥተው ክፈት እየተባልኩ ነው የሚል መልእክት ካሰፈሩ በኋላ ነበር በፖሊስ መወሰዳቸው የተገለጸው የአስቸኳይ ጊዜ አዋጅ እዝ ጠቅላይ መምሪያ በአሳለፍነው ሳምንት በአማራ ክልል የተፈጠረውን ግጭት ለማባባስ የከተማ ውስጥ ግዳጅ በመውሰድ የ የሎጂስቲክና የፋይናንስ ድጋፍ በማድረግ የተለያዩ ህገወጥ ተግባራትን ሲፈጽሙ ነበር ያላቸውን 23 ተጠርጣሪዎች በቁጥጥር ስር መዋላቸውን ሲገልጽ አቶ ክርስቲያን ታደለ ና ዶክተር ካሳ ተሻገር የሚገኙበታል የሰብአዊ መብት ድርጅቶች ና ቤተሰቦች ግን በጸጥታ ኃይሎች በጅምላ አስር እየተፈጸመ መሆኑን በመግለጽ በቁጥጥር ስር የዋሉ ሰዎች ቁጥር ከተጠቀሰው በላይ መሆኑን ሲገልጹ ተስተውሏል በሚኒስትሮች ምክር ቤት አማካኝነት የታወጀውን የአስቸኳይ ጊዜ አዋጅ የህዝብ ተወካዮች ምክር ቤት ነሐሴ 8 ቀን አምስት ዓመተ ምህረት በአብላጫ ድምጽ ያጸደቀ ሲሆን ስብሰባው በተደረገበት ጊዜ በእስር ላይ ያሉት አባሉ የአቶ ክርስቲያን ታደለን ያለመከሰስ መብት ጉዳይን ያነሳል ተብሎ ቢጠበቅም አንድ አባል ጉዳዩን ከማንሳታቸው ውጪ የተባለ ነገር የለም በሀገሪቱ ህገ መንግስት አንቀጽ 55 ንዑስ አንቀጽ 6 መሰረት የምክር ቤት አባላት ወንጀል ሲሰሩ እጅ ከፈንጅ ካልተያዙ በስተቀር ያለመከሰስ መብታቸው ሳይነሳ ሊከሰሱ ምርመራ ሊደረግባቸው ወይም ሊታሰሩ እንደማይችሉ ይደነግጋል የምክር ቤት አባላቱ የታሰሩት የሚኒስ ሚኒስትሮች ምክር ቤት ባወጣው ደንብ መሰረት ነው የሚል መልስ እንደተሰጣቸው የሚናገሩ ጠበቃ ሰለሞን በበኩላቸው ህጉ ግን ይህንን አይፈቅድም የሚኒስትሮች ምክር ቤት ያወጣው ደንብ ነው እንጂ አዋጅ አይደለም ደንብ ደግሞ ህገ መንግስትን ሊሽር አይችልም ማለታቸውን ጠቅሶ የዘገበው ቢቢሲ ነው ህወሀትና የትግራይ ጊዜያዊ አስተዳደር በትግራይ ያለው ማህበራዊ ቀውስ እንዲባባስ አስተዋጽኦ አድርገዋል ተብለው ተከሰሱ በትግራይ ክልል የሚንቀሳቀሰው የትግራይ ነጻነት ፓርቲ በሰጠው ጋዜጣዊ መግለጫ በህወሀትና በጊዜያዊ አስተዳደሩ ውድቀት ምክንያት ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮች ተባብሰው ቀጥለዋል በማለት ከሷል የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች አሁንም ወደ ቀያቸው አለመመለሳቸው ያነሳው ተቃዋሚ ፓርቲው የአራት ኪሎ ምስለኔ ብሎ የጠራው የትግራይ ጊዜያዊ አስተዳደር በትግራይ ያሉ ችግሮችን ለመፍታት እየሰራ አይደለም በሚል ወቅሷል ያሱ በለጠ ስብሰባውን እንደሚከተል አቅርበዋል ከተቋቋሙ አምስት ወራት ያስቆጠረው የትግራይ ጊዜ አስተዳደር ክልሉን በጊዜያዊነት ከስድስት ወራት እስከ አንድ አመት ድረስ በመምራት ክልሉን ለምርጫ እንዲያዘጋጅ ሀላፊነት እንደተሰጠው ይታወቃል የአመራር ጊዜውን ያጋመሰው ጊዜው አስተዳደሩ በክሉ የተጣለውን ሀላፊነት በአግባቡ እየተወጣ የሚገልጽ ሲሆን የተለያዩ ተቃውሞች ግን እየቀረቡበት ይገኛሉ በክሉ የሚንቀሳቀሰው የትግራይ ነጻነት ፓርቲም በትግራይ በህወትና በጊዜው አስተዳደሩ ድቀት ፖለቲካዊ ኢኮኖሚያዊ ና ማህበራዊ ችግሮች ተባብሰው እንዲቀጥሉ አድርጓል ሲል ከሰዋል በፕሪቶሪያ ስምነት መሰረት በጦርነቱ ምክንያት የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች አሁን ወደ ቀያቸው አለመመለሳቸውን እና ተቋሚው ፓርቲ ይህ በትግራይ ያለው ማህበራዊ ቀውስ በሂደት እንዲባባስ እንዳደረገው አንስቷል ከዚህ በተጨማሪ የትግራይ ህዝብ በማስገደር ለህዋት የገንዘብ መዋጮ ያደረገን ያለው የትግራይ ነጻነት ፓርቲ ተግባር በህብረተሰብ ላይ ከፍተኛ ኢኮኖሚያዊ ጫና የሚፈጥር ነው ብሎታል የአራት 4 ኪሎ መስለን ብሎ የጠራው የትግራይ ጊዜ አስተዳደር በትግራይ ያሉ ችግሮችን ለመፍታት እየሰራ አይደለም በሚልም ወክሷል የትግራይ ነጻነት ፓርቲ በሰላም ስምነቱ መሰረት በጦርነቱ ምክንያት ቀያቸውን የለቀቁ በመቶ ሺዎች የሚቆጠሩ ተፈናቃዮች ቀድሞ መኖራቸው የመለሳሉ ተብሎ ይጠበቅ የነበረ ቢሆንም ከሰላም ሰምነቱ አስር ወራት በኋላም ቢሆን እነዚህ ዜጎች በመጠለያዎች እየኖሩ ከሰብአዊ እርዳታ ውጭ ሆነው ለከፋ የኑሮ ሁኔታ ተዳርገዋል ብሏል ለዚህም የሚገባውን ኃላፊነት ባለመወጣት የትግራይ ጊዜ አስተዳደርን ወቅሰዋል የትግራይ ነጻነት ፓርቲ ቃል አቀባይ አቶ ገብረስላሴ ካሳይ በመቀለ ከተማ በሰጡት መግለጫ በሰላም ስምነቱ መሰረት የትግራይ ግዛታዊ አንድነት ይረጋገጥ የተፈናቀለው ህዝባችን ወደ ቀይ ይመለስ ቢባልም ይሁንና ይህ በተግባር ሳይውል ቀርቶ ህዝባችን በችግር ላይ ችግር እየተደራረበበት የሞት ሞት እየሞተ ነው ሌላው ይቅርና የነበረው የሰብአዊ ዳታ አቅርቦት እንኳን በህወሓት ካድሮ ተዘርፎ የሚበላውን አቷል። የህዝብን ችግር ከቁብ የማይቆጥረው ያራ ኪሎ ምስለን የሆነው የትግራይ ጊዜው አስተዳደር ከተቋቋመ በኋላ እንኳን በሺዎች የሚቆጠሩ ዜጎች በረሃብና በሽታ እንደቀጠል እየረገፉ ነው ብለዋል ከዚህ በተጨማሪ ፖለቲካዊ ውድቀት ገጥሞታል ብሎ የፈረጀ ህዋትን የወቀሰው የትግራይ ነጻነት ፓርቲ ህወሓት ከቅድሞ ጥፋቱ ሳይማር አሁንም በተሳሳተ መንገድ መሄዱን ቀጥሎበታል በማለት ወቅሰዋል በተጨማሪም የትግራይ የጸጥታና ደህንነት ሁኔታ በአስጊ ደረጃ ላይ መሆን ፓርቲ የገለጸ ሲሆን በየቀኑ በሰላማዊ ሰዎች ላይ ወንበሪ ዘረፋ እየፈጸመ መሆኑን አስታውቋል እንዲሁም ድንበሮች ተገቢውን ጥበቃ እየተደረገላቸው ባለመሆኑም ከኤርትራ በኩል የሚፈጸም ምገታና ዝርፊያ አሳሳቢ ሆኖ ቀጥሯል ሲል ገልጿል ከዚህ በተጨማሪ ጊዜው አስተዳደሩ የተለያዩ ክሶች የሚቀርብበት ሲሆን በኢትዮጵያ ፓርላማ ላይ የትግራይ ተወካይ አለመኖሩም ሌላኛው ክፍተ ተደርጎ ይወሰዳል በፌዴራል ተቋማት ላይ በአሁኑ ወቅት የተለያዩ ውሳኔዎች እየተወሰኑ ሲሆን የክልል ተወካዮች አሁንም በምክር ቤቶቹ ተሳታፊ አለመሆናቸው ቅሪታም ፈጥሯል በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት ተቋርጦ የቆየው የትግራይ ክልላዊ ውክልና እስኪመለስ በምክር ቤቶች ሀገሮቹ በሚወጡ አዋጆች ና የሚተላለፉ ውሳኔዎች ፖለቲካዊ መብቶችና ጥቅሞች እንዲጠበቁ ለማስቻል ጊዜው አስተዳደሩ ከፌዴራሉ ና ከክልል መንግስታት ጋር እንዲሰራ የህግ ባለሙያዎች ና ፖለቲከኞች አስተዳደሩ እየጠየቁት ይገኛሉ ከአባይ ቴሌቪዥን እየተላለፈላቸው የሚገኘው የምሽቱ አባይ ዜናችን እንደቀጠለ ተመልካቾቻችን አሁን ደግሞ ሁለተኛው ምዕራፍ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል በድጋሚ አብራችሁን ቆዩ አትሌት ደራርቱ ቱሉ በስፖርት ዘርፍ ባበረከተችው አስተዋጽኦ ከአለም አትሌቲክስ እውቅና ተሰጣት የአለም አትሌቲክስ ኮንግረስ ለረዳት ኮሚሽነር ደራርቱ በአለም አትሌቲክስ ስፖርት ላበረከተችው አስተዋጽኦ የእውቅና ሽልማት እንደተሰጣት የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል በምስራቅ አፍሪካዊቷ ሃንጋሪ ከተማ ላለፉት ሶስት ተከታታይ ቀናት ሲካሄድ የሰነበተው ሀምሳ አራተኛው የአለም አትሌቲክስ ኮንግረስ ጉባኤ በዛሬ ሁለት ፍጻሜውን አግኝቷል ከ አምሳ አራተኛው የአለም አትሌቲክስ ኮንግረስ ጉባኤ መጨረሻ የዓለም አትሌቲክስ እድገት ላበረከቱት ግለሰቦች እውቅና በመስጠትና የቀጣይ 55ኛ ኮንግረስ ማካሄጃ ቦታ ጃፓን ቶኪዮ 2025 እንዲሆን ኮንግረሱ መወሰኑን ከፌዴሬሽኑ የተገኘው መረጃ ያመለክታል ከዚሁ ጋር ተያይዘው በሀንጋሪ አዘጋጅነት የሚካሄደው 19ኛው ዓለም አትሌቲክስ ቻምፒዮን ነገ በቡዳፔስት ይጀምራል በሻምፒዮኑም 19 ሴትና 16 ወንድ አትሌቶች ኢትዮጵያን በመወከል ተሳታፊ ይሆናሉ ኢትዮጵያ በውድድሩ በ8000 ሜትር ሴቶች ብቻ በሻምፒዮና ተፎካካሪ ስትሆን በሌሎች ርቀቶች በሁሉም ፆታዎች ትወከላለች በ1500 ሜትር በ300 ሜትር መሰናክል በ500 ሜትር በ1000 ሜትር እንዲሁም በማራቶን በሁለቱም ፆታዎች ኢትዮጵያውያን አትሌቶች ተፎካካሪ ናቸው በሻምፒዮናው ከአስር የበለጠ ሜዳሊያ ልታስመዘግብ እንደምትችል የዓለም አትሌቲክስ የተነበይላት ኢትዮጵያ በስድስት የተለያዩ ርቀቶች ትሳተፋለች ከኦነግ ጋር ለመስራት ስምምነት ላይ ደርሰናል ያሉት ፕሮፌሰር መረራ ተንቀሳቅሰን መስራት አልቻልም ሲሉ ቁሬታ ቀረቡ በ2013 በነበረው ምርጫ ላይ ጠባብ የፖለቲካ ምህዳር ተስተውሏል በማለት ምርጫው ላይ ሳይታደሙ የቀሩት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ና የኦሮሞ ነጻነት ግንባር ኦነግ በቀጣይ ምርጫ ላይ በመሳተፍ ለሀገሪቱ ፖለቲካ የበኩላቸውን አስተዋጽኦ ለማበረከት በጥምረት ለመስራት ስምምነት ባኖሩት መሰረት እንደሚንቀሳቀሱ አውስተዋል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበሩ ፕሮፌሰር መረራ ጉዲና ግጭት በተስፋፋባት ኢትዮጵያ አሁን ላይ ስለ ፖለቲካ ምህዳር መስፋት ማሰብ አስቸጋሪ ይሆናል ሲሉ አስተየታቸውን ሰጥተዋል የፖለቲካ ምህዳሩ የዛሬ አምስት አመት ከነበረው ጋር ሲወዳደር በእጅጉ ጠቧል እኛ እንኳን የዛሬ አምስት አመት የነበረን ቢሮዎች ብዛት ሁለት መቶ ስድስት ነበር አሁን ሶስት ብቻ ነው ያለን ተንቀሳቅሰን መስራት አልቻልንም ብለዋል የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር ቤቴ ኦርጌሳ በበኩላቸው በኦሮሚያም ሆነ ከኦሮሚያ ውጭ ግጭቶች ሲባባሱ እንጂ ሲረግቡ አይስተዋልም ብለዋል ቤ ቤት ሁኔታ ፖለቲካዊ ምህዳሩን ክፉኛ አጥብቧልም ከእኛ ተነስተን ብንመለከተው ከዋና ቢሮችን ጀምሮ አንድም መንቀሳቀሻ የለንም ዋና ቢሮችን ገብተን መስራት አልቻልም ሌላ ወረዳና ዞን ላይ አይታሰብም አመራሩም እንደታሰረ መንግስትም ከፖለቲካ ፓርቲዎች ጋር ቁጭ ብሎ የመነጋገር ምንም ፍላጎት ባላሳየበት ፖለቲካ ምህዳሩ አስቸጋሪ ይሆናል ማለታቸውን ዶችቬሊ ዘግቧል በሀሰተኛ ደረሰኝ ከ30 ቢሊዮን ብር በላይ በመሸጥ የማጭ በርበር ወንጀል የተጠረጠረው ግለሰብ በቁጥጥር ስር ዋለ ሀሰተኛ የሽያጭ ደረሰኝ አዘጋጅቶ ለተለያዩ ነጋዴዎችና ድርጅቶች ከ30 ቢሊዮን ብር በላይ በመሸጥ በከፍተኛ የማጭ በርበር ወንጀል የተጠረጠረው ግለሰብ በአዲስ አበባ ከተማ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የኢትዮጵያ ፌዴራል ፖሊስ አስታውቋል ተጠርጣሪው በቁጥጥር ስር ሊውል የቻለው አድራሻው የማይታወቅ ሰለመ ሙሉ በተባለ ግለሰብ ሀሰተኛ መታወቂያ በማዘጋ ማዘጋጀት በዚሁ መታወቂያ የንግድ ፍቃድ በማውጣት የማሽነሪዎችና የመሳሪያዎች ኪራይና ሽያጭ የንግድ ዘርፍ ላይ ተሰማርቶ ምንም አይነት የንግድ ልውውጥ ሳያደርግና የሸጠ እውቃ ሳይኖር ሀሰተኛ የሽያጭ ደረሰኝ ከተለያዩ ነጋዴዎችና ድርጅቶች በ30 ቢሊየን 152 ሚሊየን 434 ብር በመሸጥ መሆኑ ታውቋል ግለሰቡ የማጭ በርበር ወንጀሉን ከፈጸመ በኋላ ለበርካታ ጊዜ ተደብቆ የነበረ ቢሆንም የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ከተማ ገቢዎች ጋር በመተባበር ባደረ ያደረገው ጠንካራ ክትትል በቁጥጥር ስር መዋል መቻሉን አስታውቋል የኢትዮጵያ ፌዴራል ፖሊስ በተጠርጣሪው ላይ ምርመራ እያካሄደ መሆኑን ገልጾ ህብረተሰቡ ወደ ኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ቢሮ በአካል ቀርቦ ተጨማሪ መረጃ በመስጠት የተለመደውን ትብብር አጠናክሮ እንዲቀጥልም ጥሪ አቅርበዋል በአዲስ አበባ በሞተር ስራ የሚተዳደሩ ዜጎች ቅሬታቸውን ገለጹ የአዲስ አበባ ትራንስፖርት ቢሮ የሞተር ብስክሌት ማሽከርከርን መጀመሪያ እስከ ነሐሴ ሶስት ቀን ሁለት ማገዱ ከዛም በኋላ እግዱ ላልተወሰነ ጊዜ ተራዘመ መሆኑን ማሳወቁ ይታወሳል በከተማዋ ሞተር ለምን እንደታገደ በቢሮ በኩል እስካሁን የተሰጠ ማብራሪያ ይሁን ገለጸ የለም በሞተር በመንቀሳቀስ ስራ ተሰማርተው የሚገኙ በርካታ ወጣቶች እገዳው በኑሯቸው ላይ ከፍተኛ ጫና እያሰደረ በመሆኑ አፋጣኝ መፍትሄ እንዲሰጣቸውም ጠይቀ ተጠይቀዋል በሞተር ተንቀሳቅሶ በሚሰራ ስራ ከራሳቸው አልፎ ቤተሰብ እያስተዳደሩ እንደነበር የገለጹት ሞተረኞቹ በእገዳው ምክንያት ስራ ለማጣትና የዕለት ጉርሻቸውን ለማጣት መገደዳቸውን አመልክተዋል አስተያየት ሰጪዎቹ በሞተር ሳይክል ተንቀሳቅሰው ተገቢውንና ህጋዊ መንገድ ተከትለው ስራቸውን የሚሰሩ ወጣቶች እንዳሉም ጠቁመዋል ነገር ግን ዝርፊያና የቅሚያ ወንጀል የሚፈጽሙና ህጋዊ ያልሆኑ አሉ ይህንንም መንግስት ጠንካራ ህግና ደንብ አውጥቶ የመቆጣጠር ግዴታውን ይወጣ ሲሉ ስቴታቸውን ሰጥተዋል ዩክሬን በማዕከላዊ ሞስኮ የድሮን ጥቃት መሰንዘሯ ተገለጸ የሩሲያ ባለስልጣናት ዩክሬን ፍንዳታ ያስከተለ የሰው አልባ አውሮፕላን ድሮን ጥቃት በማዕከላዊ ሞስኮ ማድረሷን ተናግረዋል የሞስኮ ከንቲባ የአየር መከላከያዎች ሰው አልባ አውሮፕላኑ በጥይት መጥተው ፍርስራሾቹ በከተማዋ ኤግዚቢሽን ማዕከል ላይ መውደቁን አስታውቀዋል ጉዳዩ ላይ ከዩክሬን ምንም አይነት አስተያየት አልተሰጠም የሩሲያ መከላከያ ሚኒስቴር የአየር መቃወሚያ ስርአቱ ሲከፈት ድሮኖች የበረራ አቅጣ ጫቸውን ቀይረው መውደቃቸውን ተናግረዋል ድሮኖቹ የመኖሪያ አካባቢ ባልሆነው የመንግስት ህንጻዎች በሚበዛበት ማዕከል ሞስኮ መውደቃቸው ተገልጿል በሰው ህይወት ላይ የደረሰ ጉዳት አለመኖሩን ሚኒስትሩን ጠቅሶ የዘገበው ቢቢሲ ነው በሌላ በኩል የዩክሬን ጦር በደቡብ ምስራቅ ግንባር በሩሲያ ጦር ላይ ባደረገው የመልሶ ማጥቃት ተጨማሪ ስኬት እንዳገኘ ገልጿል ይህ የተባለው ጦሩ የሩሲያ ጠንካራ ምሽግ ሆኖ ያገለገለውን አካባቢ ነጻ ማውጣቱን ካወጀ አንድ ቀን በኋላ ነው አሁን ላይ ሩሲያ ሩሲያ የዩክሬንን አንድ አምስተኛ የሚጠጋ ግዛት መቆጣጠሯም ተገልጿል ኬቭ በሰፋፊ የሩሲያ ፈንጆች ና በጠንካራ የሩሲያ መከላከያ መስመሮች የተነሳ የመልሶ ማጥቃት እርምጃ ከሚፈለገው በላይ እንደዘገየም ተነግሯል የትውድራሽ ተመልካቾቻችን አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች እንደሚከተለ ይቀርባሉ ረዴት ታደሰ ዘገባዎቹን አጠናቅራለች የአውሮፕላን የውስጥ አካላትን በቅሊንጦ ኢንዱስትሪ ፓርክ ለማምረት ስምምነት ተፈረመ የኢትዮጵያ አየር መንገድ የአውሮፕላን የውስጥ አካላትን በሀገር ውስጥ ለማምረት ከቅሊንጦ ኢንዱስትሪ ፓርክ ጋር ስምምነት ተፈራርሟል ስምምነቱን የተፈራረሙት በኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን በኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ና በኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዳንኤል ተሬሳ መሆናቸውን ገልጸዋል በስምምነቱ ፊርሚያ ላይ የኢንቨስትመንት ኮሚሽን ክትል ኮሚሽነር አቶ ተመስገን ጥላሁን ባደረጉት ንግግር የኢትዮጵያ አየር መንገድ የአውሮፕላን አካላትን የማምረት ስራ በማስፋፋት ያለውን የበረራ ልምድ በመጠቀም የበለጠ ውጤታማ እንዲሆን እንደሚያስችል ገልጸዋል የመጀመሪያ ምዕራፍ ፕሮጀክት በ810 ሚሊዮን እንደሚገነባ ገልጸዋል የኢትዮጵያ ኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ በበኩላቸው የኢትዮጵያ አየር መንገድ ከኢትዮጵያ አልፎ ለአፍሪካ ኩራት ነው አየር መንገዱ በቅሊንቶ ኢንዱስትሪ ፓርክ ወደ ስራ ሲገባ የስራ እድል ከመፍጠር ባሻገር ምርቶ ን ወደ ውጪ በመላክ የውጪ ምንዛሪ የሚያስገኝ ነው ብለዋል የኢትዮጵያ አየር መንገድ የአውሮፕላን አካላትን በማምረት ለአውሮፕላን አምራቾች ድርጅቶች እንዲያቀርብ የኢንቨስትመንት ፍቃድ ማግኘቱ ለአየር መንገዱ ትልቅ አቅም መሆኑን ጠቁመው ፋፍሪካው በአርባ ሺ ሜትር ስኩዌር መሬት ላይ ይገነባል ብለዋል ቡድና የተከበራችሁ የአቦይ ቴሌቪዥን ተመልካቾቻችን የዛሬው የምሽቱ የዜና ቦጃችን ይህን ይመስል ነበር አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት ملك كم